ሰላም ሰላም ጋይዞች እንዴት አላችሁ? ተስፋውም ተረፈ ነኝ። ይቅርታ በጣም ጠፍቼ ነበር። እንግዲህ ጓደኞቼ ዛሬ እንግዲህ አንዲት ቪዲዮ ለቀቅ ላረግላችሁ ነኝ። ምንድን ነው እንግዲህ አንድ ምርጥ አፕን በተመለከተ ነው ይዤላችሁ የመጣሁት ቪዲዮ። እንግዲህ ቪዲዮ እንግዲህ አንድ አፕ ነው ያልኳችሁ፣ እንዳልኳችሁ ማለት ነው። የአፑ ስም ቪቫ ኢዲዮተር ይባላል። እንግዲህ ቪቫ ኢዲዮተር ማለት ምንድን ነው? እንግዲህ የቪዲዮ ማቀነባበሪያ አፕ ነው። እንግዲህ ጋይሶች እንደምታውቁት ብዙ አይነት የቪዲዮ ማቀነባበሪያዎች አሉ። ፎቶችሁን ጨምራችሁ እንዲሁም የተለያዩ ቪዲዮዎችን ጨምራችሁ ኤዲቲንግ ታደርጋላችሁ። ፎቶውን ብቻ በአንድ ጎን ደግሞ አድርጋችሁ ስላይድ ሾው ማድረግ ትችላላችሁ። እንግዲህ ይሄ ቪቫ ቪዲዮ ኢዲዮተር የሚባለው እንግዲህ ሁሉንም በአንድ እንደፈለጋችሁ ማድረግ ትችላላችሁ። ቀላል ሲምፕሊ ኢንተርፌስ አለው። ቀላል ገብታችሁ ማለት ነው። የዚህን ያክል የተወሳሰበ ነገር የለውም። እና እንግዲህ ጋይቶች ይህን አፕ ሁላችሁም ታውቁታላችሁ ብዬ አስባለሁ። በተጨማሪ ግን ይዤላችሁ የመጣሁት ነገር ምንድን ነው እንግዲህ ፍሪ ቨርሽኑ በነፃ የምናወርደው ፕሌይ ስቶር ምንድን ነው እንትን ነው ገብቷችኋል። እስከ 5 ደቂቃ ብቻ ነው ማቀነባበር እንጂ ያም ሆኖ ሁሉን ፊልተር አይሰጠንም። ሁሉን የማቀነባበሪያ ፊልተር ወይም ማቴሪያል አናገኝም፣ አይሰጠንም። እንግዲህ ያ ከሆነ ጋይቶች ፉል ቨርሽን ወይም ደግሞ ሁሉን ያለ ጊዜ ገደብ እንዴት አውርደን መጠቀም እንችላለን የሚለውን በተመለከተ ነው እንግዲህ አሁን ይዤላችሁ የመጣሁት ቪዲዮ። እንደምትደሰቱበት ተስፋ አደርጋለሁ። እንግዲህ አብረን እንየው እንዴት እናወርደዋለን፣ ፉል ቨርሽኑን እንዴት እንጠቀምበታለን የሚለውን እንግዲህ ተከታተሉ። ተወዳራሙ ኦኬ ጋይሶች፣ እንግዲህ እንደምታዩት ማለት ነው ቪቫ ቪዲዮች የላይኛዋ ማለት ናት። እች ናት እንግዲህ ቅድም የነገርኳችሁ ማለት ነው። እንግዲህ ክሊክ ብለን እንግባና ያለውን ነገር እንግዲህ በዝርዝር አንድ በአንድ ማሳያችሁ ይሆናል ጋይዞች። እንግዲህ አጠቃቀሙን እንደምታውቁበት እርግጠኛ ነኝ። ነገር ግን ላሳያችሁ የፈለግኩት ነገር ቅድም እንዳልኳችሁ ተጨማሪ ሙሉ ፊውቸሩን ወይም እንደፈለግና ማለት ነው ያለ ጊዜ ገደብ 5 ደቂቃ ከአምስት ደቂቃ የበለጠ እንዴት ማቀነባበር እንችላለን የሚለውን በተመለከተ ነው እንግዲህ ይዤላችሁ መጥቻል ብያችኋለሁ። እንዲሁም ደግሞ ሙሉ ፊልተሩን ማቴሪያሉን በሙሉ ማለት ነው በነፃ ሳንከፍል ማለት ነው እንግዲህ እንዴት ማግኘት እንችላለን የሚለውን በተመለከተ ነው እንግዲህ ይዤ የመጣሁት። አሁን ቪቫ ቪዲዮ ኤዲተር መጀመሪያ እንዴት እንደሚሰራ ሁሉም ነገር አሳያችሁና ከዛ በኋላ ሊንኩን ደግሞ ከዩቲዩብ ቪዲዮ በታች አስቀምጥላችኋለሁ። መጀመሪያ እንግባ፣ ክሊክ እናድርገውና ከዛ በኋላ ያለውን በሙሉ ነገር እንግዲህ ጋይሶች መጀመሪያ ስትከፍቱ ማለት ነው የመጀመሪያው ፔጅ እንደዚህ ይመጣል። እንግዲህ ይታያችኋል፣ ብዙ ነገር አለ። ቴምፕላትስ ሚል አለ፣ ቲዩቶሪያል ሚል አለ። የተለያዩ ነገሮችን ገብታችሁ በዚህ ማየት ትችላላችሁ። የተሰሩ ቪዲዮዎችም ሊሆኑ ይችላሉ። እንግዲህ ታውቁታላችሁ ብያለሁ። አሁን ለማቀነባበር የምንፈልግ ከሆነ ጋይሶች ለምሳሌ እንግዲህ ይታያችኋል፣ ቴምፕላትስ ነው። የተለያየ አይነት ሞዶች ማለት እንደምትፈልጉት አይነት ለምሳሌ መርጣችሁ ማለት መጠቀም ትችላላችሁ። ይታያችኋል፣ ለምሳሌ በእንደዚህ መልኩ በእንደዚህ መልኩ በእንደዚህ መልኩ የምትፈልጉ ከሆነ በፈለጋችሁት ያው በሰጀስሽን ማለት ነው ከመጀመሪያው ላይ ተቀምጦ ይገኛል። እንግዲህ ወደ ዋናው ነገር ልግባና ይታያችኋል፣ ክሬት የምትላለች እዚች ላይ እንደምታዩት ማለት ነው ክሬት። እችን ክሊክ ካርኩ በኋላ እንግዲህ ይታያችሁ ሁሉ ነገር ይመጣል። ማቀነባበሪያ ኤዲት ማይ ድራፍትስ ማለት እንግዲህ አቀነባብሬ ሴብ ያላረኳቸው ነገሮች ካሉ ጀምሬ ተውኳቸው ማይ ድራፍትስ በሚለው ይቀመጣል። ስላይድ ሾው የምታደርጉ ከሆነ ደግሞ ስላይድ ሾው። ስላይድ ሾው ማለት እንግዲህ ፎቶውን ብቻ አድርጋችሁ ቪዲዮ ማድረጋችሁ ስላይድ ሾው ማለት ነው። ይህ ደግሞ ቪዲዮ ማውረጃ ነው፣ ሴብ ማድረጊያ። ይህ ደግሞ ቴክስት መጻፊያ ነው። ይህ ደግሞ ኦቨርላየር። ኦቨርላየር እንግዲህ ከአንድ ነገር ማለት ነው ጨምራችሁ ለምሳሌ ከቪዲዮ ላይ ለምሳሌ ፎቶ መጨመር የምትፈልጉ ከሆነ ወይም ደግሞ ሎጎ መጨመር የምትፈልጉ ከሆነ ይህን ይጠቀማል። ፕሮ ኢዲዮተር ማለት እንግዲህ የዚህ አንድ ስሪት ነው። ይህን የሰራው ካምፓኒ ነው የሰራው እንግዲህ ማውረድ ትችላላችሁ የሚል ልክ አድቨርቲዝመንት ነገር ነው። ካፕቸር ደግሞ ማድረግ የምትፈልጉ ከሆነ ለምሳሌ ካፕቸር ስላችሁ ለቲክቶክ ቪዲዮ ለምሳሌ አንድ ሙዚቃ ከፍታችሁ ድምጻችሁ ሳይሰማ በቃ ከንፈራችሁን አለ አይደል እያንቀሳቀሳችሁ እንደዘፈናችሁ መስላችሁ ለማንትን ለማለት ለማስቀል በጣም አሪፍ ዘዴ ነው። አንደኛ ነገር ምንድን ነው እንትን አለው ገባችኋል? የተለያዩ ብዙ ፊልተሮች አሉት እና በጣም ይመቻል። ደግሞ ከንቨርተር፣ ከንቨርተር ማለት ቪዲዮን ወደ ኤምፒስር የሚቀይር ማለት ነው። እና ሁሉ ነገር በዚህ ያለው ያው ታውቁታላችሁ እንግዲህ በአብዛኞቻችሁ በዚህ ትጠቀማላችሁ ብዬ ነው
አሁን እንግዲህ ለየት ያለ ነገር ይዤላችሁ የመጣሁት ቪአይፒ። ቪአይፒ ማለት እንግዲህ ሁሉም ነገር የተለቀቀ እስከ 5 ደቂቃ ያለው የጊዜ ገደብ ማለት ነው። በዚህኛው አፕ አሁን በማሳያችሁ ፍሪ ነው። በቃ እስከፈለጋችሁት ቪቫ ቪዲዮ የሚለውን ጽሑፍ አይጽፍባችሁ። ቪዲዮ ሴቭ ካረጋችሁ በኋላ ኳሊቲው ደግሞ ጸዳ ነው፣ ሀይ ኳሊቲው። ክሊክ እናድርግ እናየው። እሽኒያ ኦኬ። እንግዲህ አሁን ለምሳሌ አንድ ቪዲዮ ማቀናበር ፈልግ ከሆነ ጋይሶች ኢዲት እለዋለሁ ብያችኋለሁ። ከዛ በኋላ ለምሳሌ የፈለግኩትን አይነት ይህን ከዚህ ከመረጥኩ በኋላ ኔክስት እለዋለሁ። ኔክስት የሚለውን ነክዋለሁ፣ ታውቁታላችሁ ብያለሁ። እንግዲህ ይታያችኋል ጋይሶች፣ ሁሉ ነገር አለኝ። ዘ የሚለዋለኝ ሁሉ ፍሪ ነው። ሁሉ አሁን ለምሳሌ ይህ በክፍያ ነው የሚወረድ የነበረው ቪአይፒ። ነገር ግን በዚህ ማለት ነው እኔ ባወረድኩት እንትን ዘዴ ማለት ነው ነፃ ነው የተጠናል። ይኸውላችሁ እያወረድኩት እየወረደ ነው ጋይሶች፣ ይታያችኋል እየወረደ ነው። ይሄው መጠቀም እችላለሁ ማለት ነው፣ እየወረደ ስለሆነ ይሁፍ። አያችሁ ይህ ቪአይፒ ነው፣ ነገር ግን ሰራልኝ። እንግዲህ እንደዛ ነው ጋይሶች፣ ደቂቃውን እስከፈለጋችሁ ማድረግ ትችላላችሁ እንዳልኳችሁ ማለት ነው። ዋናው ነገር በዚህ አሁን ባሳየኋችሁ ነገር ማለት ነው ሁሉ በነፃ ነው፣ ጊዜ ገደብ የለውም። ሁሉ ፊልተር ደግሞ አለ። እንግዲህ እንደምትወዱት ተስፋ አደርጋለሁ። ማውረጃውን ሊንክ ደግሞ ከታች አስቀምጠዋለሁ። ይመቻችሁ። አመሰግናለሁ ስለተከታተላችሁ።